አሁን ደግሞ የተጠየቅነው የዚህን ያለ ኩልነት ወይም የዚህን ኢንኢኳሊቲ የዋይ ሶሉሽን ሴቶችን ማግኘት ነው ማለት የዋይን ሶሉሽን ሴት ማግኘት ነው ማለትም ዋይን ሊተኩ የሚችሉ ቁጥሮችን ማግኘት ማለት ነው እና ይሄንን ሳየው ገና በመጀመሪያ የሚከነክነኝ ይሄ ተርም ነው ይሄ ተርም ሚክስድ ነምበር ወይም ድብልቅ ቁጥር ነው ምክንያቱም ሙሉ ቁጥር እዚች ጋር 8 አለች እንደገና ደግሞ 1/3 አለች ስለዚህ እቺኛዋን ወደ ፍራክሽን ወይም ወደ ክፍልፋይ መለወጥ አለብኝ ማለት ነው ይሄ ማለት ነው 8 እና 1/3 ማለት 3 ጊዜ 8 24 24 ሲደመር 1 25 3ኛ ማለት ነው ስለዚህ በዚህ ፋንታ በዚህ ቁጥር ፋንታ 25 3ኛ እንተካለው ማለት ነው በዚሁ መሰረት እስቲ እንደገና ልጻፈው ይሄንን ባረንጓዴ በሰማያዊ ብጽፈውስ 2 3ኛ እንደዚህ አድርጌ 25 ሲካፈል ለ3 አድርጌ መጻፍ እችላለሁ እና አሁን እዚህ ጋርም ክፍልፋይ አለ በግራ በኩል ወይም በሌፍት ሃንድ ሳይድ እዚህ ጋርም ክፍልፋይ አለ እና እነዚህ ክፍልፋይ ስራዬን በደንብ እንዳልሰራ ስለሚያደርጉኝ ላስወግዳቸው ፈልጋለሁ እና ለኔ ይቅርታ ጠፋሁት ለኔ በጣም የሚቀለኝ በግራ በኩልም በቀኝ በኩልም ያሉትን ቁጥሮች ማባዛት ነው በምን በአንድ በ3ኛ ማለት በ3 ማለት ነው ምክንያቱም እዚህ ጋር በ2 በ1/3 እንደተባዛች ነው የሚቆጠረው ስለዚህ በ3 ባበዛው እዚህ ጋር በ3 ባበዛው በ3 ባበዛው እና እዚህ ጋር ይሄኛውንም ተርም በ3 ባበዛው እነዚህ ክፍልፋዮች ይወገዳሉ ማለት ነው እስቲ በርግጥ እንደዛ ከሆነ እኔ እዚህ ጋር በ3 አበዛለሁ አይደለ እዚህ ጋር በ3 ባበዛ አይደለ እዚህ ጋር በ3 ባበዛ እዚህ ጋር ግል ጻፋት ወይም እዚህ ጋር ጻፋት በ3 ማብዛት ይችላልው ማለት ነው እና ይሄ ይጣፋሉ 2 ለብቻው ተቀራለች እና እዚህ ጋር greater than የሚለው ወይም ደግሞ ይበልጣል የሚለው ምልክት አይለወጥም ምክንያቱም 3 ኔጌቲቭ ቁጥር ስላልሆነች እዚች ጋችን ምልክት አንቀይራትም እንዳለች እናስቀምጣታለን አሁን ግን ይሄንን ብዜት ማስላት አለብኝ ማለት ነው ስለዚህ ይሄንን በዚህ ይቅርታ ይሄንን በዚህ አበዛለው ይሄችን 3ን በዚችም አበዛታለው ማለት ነው ስለዚህ 3 ጊዜ ኔጌቲቭ 4y ኔጌቲቭ 12y ይሆናል በሰማያዊ ልጻፈው በኔጌቲቭ 12 ኔጌቲቭ 12y ይሆናል ከዛችኛው ደግሞ 3 ኔጌቲቭ 25 ሲካፈል ለ3 ይባዛል ለ3 ያው ኔጌቲቭ 25 ነው ማለት ነው አሁን እዚህ ጋር ኔጌቲቭ 12y ነረሳሁት ይቅርታ እቺኛዋን ዋይን ረስቻት ነበር አሁን አስቀምጥኳት እዚህ ጋር አሁን የዋይን ዋጋ ስለሆነ ማግኘት የምንፈልገው ይሄ እዚህ በራይት ሃንድ ሳይድ ምንም ዋይ ከዋይ በስተቀር ሌላ ቁጥር እንዲኖር አልፈልግም ስለዚህ ቺን 25 ማስወገድ አለብኝ ቺን ኔጌቲቭ 25ን ማስወገድ አለብኝ እና እንዴት ነው ማደርጋት ደምርባታለሁ 25 ወደ 0 እሷን ለመቀየር ማለት ነው 25 ስደምርባት 25 እዚህ ጋር 25 መደመር ግድ ይለኛል አይደለ እነዚህ ይጣፋሉ 25 ሲደመር ኔጌቲቭ 25 ሲደመር 25 ይጣፉና ከዛ የሚቀረኝ በሰማያዊ እናድርገው ኔጌቲቭ 12y ይቀረኛል በራይት ሃንድ ሳይድ ከዛ እዚህ ጋር ይበልጣል የሚለው አይቀየርም 2 ሲደመር 25 27 ይሆናል ማለት ነው በሰማያዊ ላድርገው 27 ስራዬን ግን አልጨረስኩም ምክንያቱም እዚህ ጋር ዋይ ለብቻዋ መሆን አለባት እኔ ደግሞ እቺ ኔጌቲቭ 12 የምትለዋ ኮኤፊሽንት
ትገኛለች። ኮኤፊሽንት እንዲኖራት አንፈልግም እኛ፣ ወይም መጣኝ ቁጥር እዚች ጋር እንድትቀመጥ አንፈልግም። ዋይ ለብቻዋ እንድትቀመጥ ነው ፍላጎታችን። ስለዚህ በኔጌቲቭ 12 ማካፈል ይኖርብናል ማለት ነው፣ ቺ ኔጌቲቭ 12 እንድትጠፋ። ስለዚህ እዚች ጋር በኔጌቲቭ 12 ብናካፍል እዚች ጋም በኔጌቲቭ 12 ማካፈል ይኖርብናል። ግን የዚች ምልክት እንዳትረሱ ተማሪዎች፣ የዚች ምልክት መለወጥ አለባት። ምክንያቱም በኔጌቲቭ ቁጥር አካፈልን። ስለዚህ ምንድን ነው የሚቀጥለው እርምጃችን? ይሄና ይሄ ይጣፋል። ዋይ ለብቻው ይቀርና ችኛውን ምልክት እንለውጣታለን ወደዚች ምልክት እና እዚ ጋ ኔጌቲቭ 27 ሲካፈል 12 ወይም ኔጌቲቭዋ እዚህ ጋር ናት። ለውጥ አያመጣም፣ ግን ቅድም እንደነበረችውን ላድርጋት። ኔጌቲቭዋ ታች ናት፣ ኔጌቲቭ 12 ናት። ስለዚህ ይሄ ነው ቁጥሩ ማለት ነው። እና ግን ማቃለል እችላለሁ። ኔጌቲቭ 27 ሲካፈል ኔጌቲቭ 12 ማለት በሶስት ማካፈል እችላለሁ። ላዕሉን ወይም ኒሜሬተሩን እና ታህቱን ወይም ዲኖሚኔተሩን በሶስት ሳካፍለው እንዲህ ይሆናል ማለት ነው። 9 ሲካፈል ለኔጌቲቭ 4 ይሆናል አይደለ? የዋይ ዋጋ ይሄ ነው ማለት ነው። ግን ብዙ ጊዜ የቫሪያብሉን ወይም ተለዋዋጩን በግራ በኩል ነው የምናስቀምጠው። ስለዚህ ቺ አፏን የከፈተችው ለዋይ ስለሆነ ለውጬ እንደዚህ አድርጌ መጻፍ እችላለሁ። እንደዚህ አድርጌ ልጻፈው። እዚች ጋር ላምጣውና ይህን ቁጥር ዋይን እዚህ ጋር አፏን የከፈተ 9 እንደዚህ አድርጌ ልጽፍ እችላለሁ ማለት ነው። እና ይሄ ማለት ያው በድብልቅ ቁጥር ብንጽፈው እንደዚህ ይሆናል። 2 እና 1/4 ይሆናል። 1/4 በደንብ አድርጌ ልጻፈው ብዬ ነው። 1/4 ይሆናል። ይህንን ደግሞ በቁጥር መስመራችን ላይ በፊት እንዳየ ነው ብናደርግ ምን ይሆናል? ከዚች ጋር 0 ቢሆን እዚህ ጋር 1 ቢሆን እዚች ጋር ኔጌቲቭ ቁጥሬን ረሳሁት። እዚች ጋር ኔጌቲቭ ናት ለካ፣ ተሳሳትኩኝ። እዚች ኔጌቲቭ መረሳት የለባትም። እዚች ጋር ኔጌቲቭ 1፣ እዚች ጋር ኔጌቲቭ 2፣ እዚች ጋር ኔጌቲቭ 3 ብትሆን እቺ ቁጥር ኔጌቲቭ 2 እና 1/4 እዚች ጋር ትገኛለች ማለት ነው። ስለዚህ ግን እሷን ስለማይጨምር እኩል ይሆናል የሚለው እዚች ጋር ሰረዝ ስለሌለ ባዶ ውስጧ ባዶ የሆነ ክብ አደርጋለሁ እዚህ ጋር ውስጧ ባዶ የሆነ ክብ አደርግና በአረንጓዴ ላድርገው። ከዛ ከሷ የበለጡ ቁጥሮች ማለት ነው የዋይ ዋጋዎች እነዚህ ናቸው። ስለዚህ እንደዚህ አድርጌ ቀስቴን ማስቀመጥ እችላለሁ ማለት ነው።